ክቡራን ተመልካቾቻችን አዲስ አመት ነው እንኳን አደረሳችሁ እንኳን ከ2013 ወደ 2014 በሰላም አደረሳችሁ ለማለት እወዳለሁ ሰላምታዬን ባያላችሁበት ይድረሳችሁ እንግዲህ ዛሬ በስፖርቱ ዓለም አንድ እንግዳ ይዤላችሁ ቀርቤያለሁ እንግዳችን በፓራሊምፒክ በኢትዮጵያ ታሪክ ማለት ነው ለመጀመሪያ ጊዜ ወርቅ ያመጣች አትሌት ነው እዚህ በእንግድነት ጋበዝኩላችሁ ትዕግስት ገዛኸኝ ትባላለች በቶኪዮ 2020 ፓራሊምፒክ ውድድር በአይነ ስውራን ጭላንጭል በ1500 ሜትር የመጀመሪያውን የወርቅ ሜዳሊያ ለኢትዮጵያ አስመዝግባለች እንግዲህ ከዚች አትሌት ጋር የተወለደች ሩጫን እንዴት ጀመረች እና ሌሎች ጉዳዮች ላይ ውይይት እናደርጋለን አብራችሁ እንድትቆዩ ከወዲሁ ጋብዛለሁ መልካም ቆይታ ትግስት ለቃለ መጠይቅ ስለተባበርሽን በጣም እናመሰግናለን እንኳን አደረሰሽ ይላለው በቀድሞ እንኳን አብረ አደረሰ በመቀጠል ደግሞ በቶኪዮ 2020 ለኢትዮጵያ የመጀመሪያውን ወርቅ ስላስገኘሽ እንኳን ደስ አለሽ አመሰግናለሁ እንኳን አብረ ደስ የተወለደች ትግስት ማናት ብለው ለሚጠይቁ ተመልካቾች የተወለደች የሚለውን እስቲ ንገሪኝ እኔ የተወለድኩት ሰሜን ሸዋ ውስጥ ኢላኒ ቀርሳ የሚባል አካባቢ ነው የተወለድኩት ያደኩትም እዛ ነው ትምህርት ቤት ለመጀመሪያ ጊዜ የገባሁት እዛው በአቅራቢ የሚገኝ ቀበሌ ነበር። እዛ ነው የጀመርኩት። እስከ አራተኛ ክፍል እዛ ተማርኩ። ከአምስት እስከ ስምንት ደግሞ ኮትፎ የምትባል ከተማ አለች እዛ ተማርኩ። እና ሩጫ የጀመርኩት ጫጫ አካባቢ ነው። ሃይስኩል ጫጫ ገብቼ ነበር እና እዛ ነው ትሬኒንግ ሩጫ የጀመርኩት ማለት ነው። 2006 ጫጫ ነው እዛ እየተጋመጭ በዛ በአጋጣሚ ጓደኛዬ ለምን አትጀምሪ ምናምን ብለው ሲሉኝ በቃ ልጆች እንደዚህ የሚሰሩ ምናምን ነበሩና እዛ ለምን አትጀምሪ ምናምን ሲሉ በዛው እሺ ምናምን አልኳቸው ጀመርኩኝ። ከመጀመርሽ በፊት ያንቺን ብቃት ያውቁ ነበረ? አንቺስ ሩጫ መክሊትሽ እንደሆነ ታውቂ ነበረ? እኔ ዝም ብዬ በፊት የትምህርት ቤት ምናምን ተብለን የሆነ ሰዓት ትምህርት ቤት እያለሁ አንድ ጊዜ ዝም ብለን ትምህርት ቤት ዞን ሄዶ ሩጭ ነበር እንጂ እንደዚህ ብዙ ይሄ በሩጫ ሲደርሳለሁ ብዬ አላሰብኩም ነበር። እኔ በሩጫ ሲባል ዝም ብዬ ሩጫ ውድ ነበረ መጀመሪያ። ከዛ እነ ጥሩነሽ እንደዚህ እንደዚህ ያሸነፉ እንደዚህ ሆኑ ምናምን አገር ወክለው ምናምን ሲሉ እኔ እንደዚህ ሆኑ ምናምን እል ነበረ። ከዛ በቃ በዛው የዛን ጀምሪ ምናምን ሲሉ ጀመርኩኝ ዝም ብዬ ማለት ነው። አሁን እየሰራን ያለንበት በግል ሁሉም ሰው በግል ክለብም ኖሮት ክለብም ሳይኖረው የማናጀር ልጆች ምናምን አሉ። ከእነሱ ጋር ማለት ከጉዳት አልባው ጋር ነው የምሰራው። ፌዴራል ፖሊስ ክለብ ውስጥ ነው የምገኘው እና ለፌዴራል ፖሊስ ነው የምሮጠው። እኔ መጀመሪያ ፓራሊምፒክ አላውቅም እንደጀመርኩ እንደዚህ እንዳለ ራሱ አላውቅም ነበር። 2008 አካባቢ ልጆች ሪዮ ሄደው ስለነበር የዛኔ ነው ትንሽ ማወቅ የጀመርኩት ማለት ነው። ከዛ 2010 ላይ የአማራ ክልል ሻምፒዮን ሄጄ ነበር አብሬያቸው ከነሱ ጋር ኮች እንደዚህ ብትሮጭ ምናምን ስለኝ እሺ አልኩት። ከዛ ሄጄ ነበር አብሬ። ከዛ በኋላ እዚህ አዲስ አበባ ላይ ደግሞ ተደርጎ ነበር የክልሎች ምናምን አንድ ላይ መጥቶ እዚህ ሲደረግ አብሬ መጥቼ ነበር። እዚህ ሮጥኩኝ። ከዛ በኋላ በቃ አልመጣሁም። ሌላ ውድድርም አልነበረም። መጨረሻ ላይ ለኦሎምፒክ እዚህ የፓራሊምፒክ ምርጫ ሲደረግ አልተመረጥሽም ምናምን ብሎ ነበረ አሰልጣኝ ማለት ነው። ከዛ እሺ በቃ አልኩኝ። እኔ ሞክራለሁ ጠይቃለሁ ምናምን እንድትመረጭ አረጋለሁ ብሎ ነበር። አይ በቃ እንደዚህ በጣም ከባድ ከሆነ ችግር የለውም ተው አልኩት። እሺ ቆይ እስኪ ሞክራለሁ አለኝ። በዛው እንግዲህ እግዚአብሔር ፍቃድ ነው እሺ ብታብዬ ገባው። እንደገና ማጣሪያ አደረኩ። ከዛ ገባውና ይሄ ውድድር ተወዳደርኩ ማለት ነው። Welcome to
the Tokyo 2020 Paralympic Games. ለዚህ ውጤት ራሽን አዘጋጅተሽ ነበር ወይ? መለስ ብለሽ እስቲ ንገሪኝ። መጀመሪያ ማጣሪያ የለውም ነበር የተባለው። ከዛ ዛክ ይድም በኋላ ትንሽ ከቆየም በኋላ ማጣሪያ እንዳለው ሰማን። ከዛ ይበቃ ጥሩ ነው ማጣሪያ ቢኖሩ አለንኩችም። እሺ ይሄ ከዛ ገባን። የመጀመሪያዎች እኛ ሁለተኛ ላይ ነበር። መጀመሪያው ተሮጠን ሲሮጥ ሳይ ሰዓት ምንም አልነበረም። ብዙም እንትን አልነበረም የሚሮጡት። ከዛ ይበቃ ይቀላል ነው እናም በያስኩኝ ገባውና የኛው ገባው። ከዛ በኋላ ሳይ ብዙም አይደለም እና ለሁለተኛ ጊዜ ወርቅ አመጣለሁ ብዬ ራሴ በቃ እርግጠኛ ነበርኩ። ቀለል ብሎሽ ነው ስትረጪ ነበርው ያው በስፍራውም ስለነበርኩኝ ማለት ነውና እንደውም ለሪከርድ ቀርበሻል በነገራችን ላይ እሱን አላሰብሽም ነበር ስትገቢ? አይ ሪከርድ እኔ መጀመሪያ ቀን ተጽፎ ነበርው 405 ነበር እና ለሪከርዱ በ405 ብዬ አላሰብኩም። ይሄንኛው 419 ሆነ አላወኩም ነበር። እዛ ጋር ማላየውም ይሮጥን ያለ አላየውምና አላወኩም። ባቅ ግን ትንሽ ጨመር ነበር ቢሆን ቢሰበርም ባይሰበርም ግን ትንሽ ለመጨመር ሞክር ነበር። It's Menengsu of Ethiopia. She's got around 50 meters to go. Does the Ethiopian as she heads down towards the line. We'll take a look at the time. It's looking pretty good. It's outside that Paralympic and world record. But Menengsu of Ethiopia takes it 4:23. ኢትዮጵያ ህዝብ መዝሙር ዘምሪ ኢትዮጵያ ሰንደቅ ዓላማ ከፍ ስታደርግ የተሰማሽ ስሜት ምንድነው? ሲንቀር እኔ በጣም ነው ደስ ያለኝ። ደስተኝ መግለጽ አልችልም። እኔ ይሄን አስብ ያለቀ አስቢ ማላቀም በቃ እንግዲህ እግዚአብሔር ፈቅዶ ለዚህ ከበቀኝ እንጃ በጣም ነው ደስ ያለኝ። በእኔ ምክንያት ይሄ ሀገራችን የኢትዮጵያ ሰንደቅ ዓላማ ከፍ ማለት በጣም ደስ ብሎኝ ትልቅ ውጤት ነው በነገራችን ላይ ማለት በዚህ ዓመት ልዩነት እዚህ ውጤት ላይ መድረስ ማለት በጣም ትልቅ ነው። በተለይ ደግሞ ፓራሊምፒክ ከብዙ ሀገራት ምርጥ የሚባሉ አትሌቶች ተሰብስበው የሚወዳደሩበት ውድድር ስለሆነ እንደው ለዚህ ክብር በመብቃትሽ ምን ይስማሻል? እኔ እውነት እግዚአብሔር ፈቅዶት እንደው የእግዚአብሔር ፍቃድ ሆኖ ነው እንግዲህ ደርስኩኝ። ያስብም አላቅም ግን ለሁሉም እዚህ ለዚህ እንዲበቃ ያደረጉኝ ያረዱኝ እግዚአብሔር ይስጣቸው። በፓራሊምፒክ ብዙ አትሌቶች እንዳሉ ተናግረሻል ባለፈው እድሉን ያላገኙ ማለት ነውና ይሄ ውጤት ለፓራሊምፒክ ምንድን ነው ብለሽ የምታስቢው? እኔ ያው ይሄ ውጤት በጣም ትልቅ ነገር ነው። ማንኛውም አካል ጉዳተኛ መስራት እንደሚችል ተሰርቶ መለወጥ ማግኘት እንደሚችል ማንኛውም ነገር ማድረግ እንደሚችል የሚያውቅበት እና በቃ አይቶ መረዳት የሚችልበት ተስፋ እንዳይቆርጥ የሚሆንበት ነው የሚመስለኝ። እንደዚህ መንግስትስ አሁን ምን ማድረግ አለበት ብለሽ ታስቢያለሽ? ስፖርቱን ለማነቃቃት ሌሎች ደግሞ ትግስትን የመሰሉ አትሌቶች ለማምጣት ምን ማድረግ አለበት ብለሽ ታስቢያለሽ? አሁን ድጋፍ ምናምን ቢደረግ ማገዝ ቢቻል ማንኛውም መንግስታዊ ሆነ መንግስታዊ ያልሆነ ድርጅቶችም ሆነ ይሄን መረዳት የሚችል ሰው ማንኛውም ኢትዮጵያዊ ቢረዱ ቢያግዙና ለሚኒማው ምን እንትን አሟልተው ለሌላኛው ውድድር በቃ በርከት ያለ ሰው አትሌት ወይም ስፖርተኛ ሆኖ ቢሄድና የሀገራችን ጥሩ ውጤት ዘምተ ህዝቡ እንደዚሁ ደስተኛ እንዲሆን ይፈልጋል። በቀጣይስ የትግስት አላማ ምንድነው? እቅድሽ ምንድነው? ወደፊት ትግስትን ስታስቢ ምን ላይ ነው የምታስቀምጫት? እንግዲህ ወደፊት ከዚህ በተሻለ ሰርቼ ጥሩ ሪከርዶችን አሻሽዬ ተጨማሪ ሌላ ውድድር ተወዳድሬ ሌላ ወርቅ ታመጣለሁ ብዬ አስባለሁ። ክቡራን ተመልካቾቻችን አሁን ደግሞ ከትዕግስት ገዛሃኝ ታናሽ እህቷ ጋር ቆይታ የምናደርግ ነው የሚሆነው። አሁንም አብራችሁን ቆዩ። ትዕግስት በፓራሊምፒክ የወርቅ ሜዳሊያ ስታገኝ ምን ተሰማሽ? እንደ እህት እንዴት ነበር ስታዩ የነበረው? ልትገባ ስትል እያወራ ነበርና በቃ ምንም ሌላ ጊዜ ሩጫ አያለሁ ግን በጣም ፈርቼ ነበርና ግን ምንም አልፈራሁም ሰው
አብረን ያየን ነበር ብዙ ሆነ በቃ እሷ ምታልፋለች ምንም ያልን ነበር እናወራ እንጂ በቃ እንደማታል አልነበረ እርግጠኛ ሆነ ነበር ያወራን ነበር ወርቁ እኛ ነው በቃ ማጣሪያው ላይ በነበረ አታቅም ማለት ነው ማጣሪያው ላይ አይተን ነበር አረ ምን ሁላችን ቤት ብዙ ነበር ሰብሰብ ብለ ያየን ነበር አረ በቃ እርግጠኛ ሆነ ነበር ያወራን ነበር አንደኛ ሆና ስትገባ ግን ቤት ውስጥ የነበረውን ድባብ እስቲ አስታውሽ በጣም ደስ ይል ነበር በጣም በቃ ማለት ባንድራይዛ ስቴዲዮና በቃ እና ያየን ነበር እዛ ጋር ያገር ባንድራይዛ መሄድ በጣም ትልቅ በዚህ ሰዓት በጣም ትልቅ ነገር አለ እና በጣም ነበር ደስ ያለ ሁላችንም በጣም ደስ ብሎ ነበር በቃ እንዲያወራን ነበር በሰዓት ይሄ መሆኑ ራሱ ከምንም በላይ ባንድራዛ ጋር ያመጣታ ማለም አደባባይ ነው እና በጣም ደስ ብሎን ነበር በጣም ቀደም ብለሽ እንዳልሽው በዚህ ሰዓት የኢትዮጵያን ባንዲራ ከፍ አድርጎ ማውለብለብ ትልቅ ትርጉም አለው ያለንበት ወቅት በጣም ከባድ ጊዜ ስለሆነ ማለት ነውና ለብዙ ኢትዮጵያውያን ደስታ የሆነችው ትዕግስት ገዛሃኝ ያንቺ እህት ናት እና የሷት መሆን ምን አይነት ስሜት ይሰጣል ብዙ ጊዜ እሷ እዚህ ትደርሳለች ምናምን ብሎ የሚያስብ ሰው አልነበረ ብሎ በቃ ይሄን ደርሳ እዚህ ጋር ተዛ ሁሉ ነገሮች ሁሉ አልፈው በዚህ ሰዓት ባለንበት ታይ ባንዲራን ይዞ ባለመደባበር መታየት በጣም በቃ ለእኔ በጣም ትልቅ ኩራት ነው። ትዕግስት ምን አይነት ታላቅ እህት ነች? እቤት ውስጥ ምን አይነት ባህሪ ያላት ሴት ናት? ታዛዥ ናት ወይስ አስቸጋሪ ናት? ትዕግስተኛ ናት የምትለው ብዙ አታወራም ነው በጣም ጠንካራ ናት በጣም ለአመነችበት ነገር ጠንካራ ናት በጣም እንጂ በሷ ጥንካሬ ባይሆን እዚጋም የምትደርስ አይመስለኝም ነበር በሃይማኖቷም በጣም ጠንካራ ስለሆነች ያም የርዳት ይመስለኛል ብዙ ነገር አጫውተሽናል አዲስ አመት ነው አዲስ አመት በዓል ላይ ነው ያለነው እና መልካም ምኞት የምትመኝላችሁ ሰዎች ካሉ ለቤተሰብ ሊሆን ይችላል ለጓደኞችሽ እድሉ ልስጥሽ መለወጥ ነው መልካም አዲስ አመት እንግዲህ ከተጠራመት የሁሉ ከምናየው ነገር ጠፍቶ በሰላም ሁላችንም ወጥተን እንገባበት ሀገር ይሆናል አበባዬ ባልንጀሮቼ ቁሙ በተራ እንጨሰረ ቤትስክሰራ እንኳን ቤትና የለኝ ማለት እደጃጣለ ክቡራን ተመልካቾቻችን የበዓል ልዩ ዝግጅታችንን አሁንም ቀጥለናል እንደምትመለከቱት እንግዲህ ሞቅ ሞቅ ብሎ ፕሮግራማችንን እያከናወንን ነው የምንገኘው ቡናችን እየደረሰ ነው አጣሩም እንደምትመለከቱት ጨስ እያለ ነው የሚገኘው ቤቱንም እንደምትመለከቱት ያለውና ጨዋታችንን እንቀጥላለን ሞቅ ያለ ፕሮግራም እያከናወንን እንደሆነ እናምናለን አሁን ደግሞ ሌሎች ፈታ የሚያደርጉ ጥያቄዎችን ትዕግስትን እጠይቃታለሁ አብራችሁን ቆዩ አሁንም ትዕግስት አግብተሻል ማለት ነው ገና መንገድ ላይ ማለት ጓደኛ ላይ አፈርሽ ይፈልግ እንትራሱ ስቃል ምናልባት ትዕግስት የሚያስደስታት ነገር ምንድን ነው እኔ ቤተክርስቲያን ምናምን መሄድ ያስደስተኛል አንዳንዴ ደግሞ ሙዚቃ ምናምን መዳመጥ በቃ ከልጆች ጋር መጫወት ምናምን ደስ ይለኛል ወደ ገጠመኝ እንላል እዛ በነበርሽበት ወቅት የነበሩ ገጠመኞች ምንድን ናቸው እስቲ ለተመልካች አጋሪልኝ የገጠመኝ የለም ግን የሆነ ሰዓት የመጀመሪያ ውድድር ስን እየሄድ እያለ ግሪን ላይ ጓደኛዬ ሽንት ቤት ገባች ና አስከፈታላት በሩ ና ያዛ እየጠበኳት ነበረ በጣም ቆየችብኝ ከዛ ሳንኳኳ እሺ ትለኛለች ማለት ለካ አልከፈት ብሏታል በሩ ከየት በኩል እንደሚከፈት ምናምን ጠፍቶባት እና የዛን ይህ ያጋጠመ መጨረሻ ላይ ከውስጥ ደግሞ ሸጉረው ነበረ ከዛ አስተናጋጆች መጥተው ከፈቱት በመጨረሻ ትዕግስት የምታስተላለፊው መልእክት ካለ በተለይ ለአካል ጉዳተኞች ቅድም እንዳልኩት አንቺ አሁን ሮል ሞዴል ሆነሻል በፓራሊምፒክ ውድድር
የመጀመሪያውን የወርቅ ሜዳሊያ አስመዝግበሻል። ለፓራሊምፒክ ጌምስ ብቻ አይደለም የወርቅ ሜዳሊያው፣ በሰመር ኦሎምፒክሱም በ1500 ሜትር ወርቅ ሜዳሊያ ሲመጣ ለመጀመሪያ ጊዜ ነው እና ምን ታስተላልፊያለሽ መልእክት ለልጆች? በተለይ የምታስተላልፊ መልእክት ምንድን ነው? ከዚህ ጎን ለጎን ደግሞ ያው አዲስ ዓመት አይደለ፣ የመልካም ምኞት የምትመኝላቸው ሰዎች ካሉ እድሉን እሰጥሻለሁ። እኔ ለአካል ጉዳተኛ ሊሆን ማንኛውም ስፖርተኛም ሆነ ማንኛውም አካል ጉዳተኛ የሆነ ሰው ስፖርተኛም ሆነ ያልሆኑትም ማለት ነው፣ ለማንኛውም ምንም አይነት ስራ መስራት እንደሚችሉ በማንኛውም ዘርፍ ላይ መሳተፍ እንደሚችሉ አውቀው ተገንዝበው ቢሰሩ፣ በቃ እቤት ተቀምጠው መኖር ሳይሆን ወጥተው ቤተሰቦቻቸውም ይህን ሰምተው እና አውቀው እንዲያግዟቸው፣ እንዲወጡ ከፍ እንዲሉ እንዲያግዟቸው እፈልጋለሁ። እና ይህን እንደዚህ አይነት ፕሮግራም ለመስራት ስለመጣችሁ አመሰግናለሁ። እንኳን አደረሳችሁ ላለሁ እናንተንም የኢትዮጵያ ሕዝብ እንኳን ለ2014 በሰላም አደረሳችኋል። ቤተሰቦቼን፣ ጓደኞቼን፣ አሰልጣኞቼ ሁሉ የሚያውቁኝንም የማያውቁኝንም እንኳን ለዚህ 2014 በሰላም አደረሳችኋል። በዓሉ የሰላም የደስታ የፍቅር እንዲሆንላችሁ እመኛለሁ። ሀገራችን እንግዲህ 2014 የሁሉ ያለው ውጣ ውረድ ቀርቶና ሰላም እንድትሆን እመኛለሁ። ሰላም እንዲመጣል። ክቡራን ተመልካቾቻችን፣ ከትዕግስት ገዛሀኝ የመጀመሪያውን የፓራሊምፒክ ወርቅ ካገኘች አትሌት ጋር ያደረግነው የበዓል ልዩ ዝግጅት ይህንን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። መልካም በዓል። አበባየ ሆይ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አፈር በደጃ ጣለ ኮከብ ስቦት ወበል ማሲንቆ ወበል ክራሬ ዝፈን አገሬ ወበል ዋሽቴ አንተ ማሲንቆ ስታይ ሰው ታቁ እንኳን አደረሰ ላጌ ሰማ ዘመን